በውድድሩ ወቅት አጋጠማችሁ አስገራሚ ነገሮች ምን ይመስላሉ? ያስደሰተና የሚገርም ነገር ወይ ጎል ሊሆን ይችላል ወይ የደጋፊዎች አስተያየት ሊሆን ይችላል ጭፈራ ሊሆን ይችላል ወቅቱ የነበረው ሁኔታ ምን ይመስላል? በውድድሩ ላይ አስገረሙኝ ካለፉ ነገሮች አንዱ አለጃሺ ከአባይ በሚጫወቱ የመጀመሪያ ጨዋታ ላይ 12 ተጫዋች ሆነው ነው የገቡት አለጃሺዎች አባይ ደግሞ 11 ነው እስከ ኦልሞስት 19ኛ ደቂቃ ድረስ እነዛ በ12 እነዚህ በ11 ልጆች ነበር የሚጫወቱትና መጨረሻ ላይ ተቆጥረው ነው ፔናሊቲ ተሰጥቶ እንትን ያለውና የሚቀጥለው ጨዋታ ከአቢሲኒያ ጋር ነበርና አንድ የአቢሲኒያ ጨዋታ ከውድድሩ በፊት ፌስቡክ ላይ በሩ በሚቀጥለው ጨዋታ 12 ሆናችሁ እንዳትገቡ ብሎ የሰጠው አስተያየት እኔ እስካሁን ያው ግርምት ፈጥሮብኛል ማለት ነው። ሌላው ግርምት ከፈጠሩብኝ አንዱ ሌላው እንደገና አቢሲኒያ ተጫዋች አሌክስ በጣም ጥሩ ባህሪ ያለው ፔናልቲ ስቶ መጥቶ እኔ ጋር ነው እንኳን ደስ አለ ያለኝ እኔ ነኝ ማለት የሚገባኝ እና ምን ያህል እንግዲህ የመጨረሻ ፔናልቲ መችሱ ነው ፔናልቲውን ሰጥቶ ወድቀዋል። እኔ ነኝ የጄሱን አንስቴ ቅርታ በቃ ማለት ወይም ጥሩ ነገር ተናግሬ ማጥናት የነበረኝ እሱ በእኔ ቦታ ሆኖ ኮንግራ ብሎ ነው ያለኝ። ይሄ በቃ የማልጠብቀው ለራሳው የማልችለው ነገር ነው እና አሌክሱን በዚህ አጋጣሚ በዙ ላመሰግነው ይገባል። ሌላ ውድድሩ ላይ ያየኋቸው አስገራሚ ጎሮች አሉ ለራሳቸው ማልችል በሌላ እንትን ላይ አነሳሉ። ለምሳሌ ስንታየው የአላበሻ ተጫዋች የተወሰነ ደቂቃ ሲቀረ ነው ተቀይሮ የገባው እና ቺፕ አርጎት ያገባው በቃ ዘመናዊ የምናያቸው አለ ሜሲ ላይ ምናምን የምናያቸው ጎሎች አሉ እና በደንብ ነው አጠገቡ ነበርኩኝ እና ቺፕ አርጎ ነው ኳሷን በረኛው ወቷል። በቃ በጣም ያልተጠበቀ ጎል ከመላቸው። ሌላው እዛው አበሻ መጣም ላይ የአባይ ተጫዋች ኤፍሬም ይመስለኛል 40 ቁጥር በግራ በኩል አልሀበሻ ላይ ያገባው ጎል እስካሁን በግራ በኩል ነው ግን መንገፍ ሜዳ ላይ እሱ ጎል ለኔ እስካሁን ይታየኛል። እንደው ተቀርጾ ቢሆን እዚህ ላይ ያየነው ብናወራ ደስ ይለኝ ነበርና እንደዚህ አይነት በጣም አይምሮ ውስጥ ሊጠፉ የማይችሉ ክስተቶች ተከሰቱበት አጋጣሚ ነበርና ይሄን በደንብ አስታውሳለሁ። በወቅቱ የነበሩ ብዙ ያየናቸው ነገሮችም አሉ። እውነት ፕሮግራሙ በጣም ያዝናና ነበር። በዛን ሰዓት እኔም ለወገኔ ማህበር ሊስትሮም ይጠርጉ ልጆች ነበሩ። ለየት ያለ ነገር ቆሎም ይሸጡ ነበሩ ለዛ ገቢ ማሰባሰቢያ። ይህን ያዘጋጀው ማህበሩ ነው ወጣት ማህበሩ ነው ኦር ስፖርት ማህበሩ ወይስ እኔም ለወገኔ? እና በጣም ደስ የሚል ነገር ነበር። አዎ በዚህ ጉዳይ ላይ እኔም ለወገኔ ኳሱን አዘጋጅ ሆኖ ሰርቷል እና ከእኔም ለወገኔ ማህበር ውጭ ያሉ ልጆች ለምሳሌ ይህን የሊስትሮን ጉዳይ ያሲን ሁሴን እሱን ያመጣው ከአንድ ጓደኛው ጋር በመሆን ጓደኛውን ጠርቶ በሁለተኛው ውድድር ሊስትሮች በሊስትሮ የተሰበሰበውን ብር ያው ለጌርጌሳውያን ማህበር ተሰጥቷል። ከእኔም ለወገኔ ከተገኘው ገቢ ጋር አንድ ላይ በማድረግ ማለት ነው እና የያሲኖ አይዲያ ነው ይሄ ነገር የመጣው። ሌላው አሁንም ከእኔም ለወገኔ ማህበር ውጭ ያሉ ልጆች እነ ራሄል ሪች መጥባል ልጃለች እነሱ ውሃ በመሸጥ አንዳንድ ነገር በማድረግ እንዲሁ ከማህበሩ ውጭ ያሉ ሰዎች እንደዚህ አይነት በጎ አድራጎትን ሲያደርጉ ነበር። አሁን እነ ቴዲ ብያለሁ ቅድም ቲሸርቶችን ማቡላ ፍቅር ነው የሚል ቲሸርቶችን አሁን አንድ የማስጨፈር እንደዚሁ ቲሸርቶቹ ላይ የታተሙ አንዳንድ ነገሮችን በማድረግ የውድድሩ ድምቀት ሆነው አልፈዋል። እነዚህ ነገሮች አስታውሳለሁ። በጣም እንግዲህ መጠየቅ የምፈልገው ሌላ ነገር ምንድን ነው፣ አሁን በዚህኛው አመት ውድድራችን በጥሩ በተሳካ ሁኔታ አልፏል። በሚቀጥለው አመት ውድድሩ ላይ የማይካተቱ ብዙ ነገሮች እያየን ነው። ምክንያቱም የዲሲፕሊን ነገር አለ፣ ዳኛ ያለማክበር ነገር አለ፣ ተመልካቹ ዘሎ ይገባል። ጥሩ ያልሆኑ ነገሮች ትንሽ ነበሩ እና ለሚቀጥለው አመት ውድድር ይህን ነገር በምን አይነት መልኩ ነው የምቀርፉት? አዎ አሁን ይህንን ነገር በምን አይነት ሁኔታ ነው የምንቀርፉ የሚለው ነገር ወሳኝ ጥያቄ ነው። ከ15 ቀን አሁን የፊታችን 15 ቀን የሀያ ቀን ጠቅላላ ደጋፊውንና ተጫዋቾችን ለማካከል ስብሰባ ይደረጋል። እዛ ስብሰባ ላይ የሚነሱ ማንኛውንም ጥያቄዎች ስፖርት ማህበሩ መመለስ ይኖርበታል። ብዙ ደጋፊዎቹ ጋር ብዙ ጥያቄ አለ።
በብሔራዊ ቡድኑ ጨምሮ በብሔራዊ ቡድኑ ላይ ያለው ምርጫ ጨምሮ ሁሉ ነገር። ስለዚህ እዚህ አሁን የፊታችን ከ15 ከ20 ቀን በኋላ የሚደረገው ስብሰባ ላይ እነዚህ ነገሮች እዛው ስፖርት ማህበሩ ለመመለስ ተዘጋጅቷል ይሄን ጥያቄ። ስለዚህ እዛው ላይ መልሱ እናገኛለን ማለት ነው። በሄሎ መልቲሚዲያ ፕሮግራም እየተዘጋጀ የሚቀርብላችሁ ዞተር ሐሙስ ከ5 ሰዓት ሄሎ መልቲሚዲያ ስፖርት ይሆናል። በሚቀጥለው ሳምንት እስከምንገናኝ አብራችሁ ቆዩ።